ሰላም ጤና ይስጥልኝ የወሬ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬ ትምህርት ክፍል በሳምንቱ ውስጥ የምንነበቡትን የወሬ ክፍሎች ሆነን በየሳምንት የምንነበበው የወሬ ትምህርት ክፍል ፓራሻት ኖአህ ይባላል። ይህም ዘፍጥረት ምዕራፍ 6 ቁጥር 9 ጀምሮ እስከ ምዕራፍ 11 ቁጥር 32 ድረስ የምንማረው የወሬት ክፍል ይሆናል። እንግዲህ በዚህ ኦሪት ውስጥ እጅግ በጣም ብዙ ታሪኮች የተፈጸማሉ። ከነዚህም ታሪኮች የተወሰኑት እንግዲህ ጊዜ እንደሰጠን መጠን እናቻለን ማለት ነው። በመጀመሪያ እንዲህ ይላል ዘፍጥረት ምዕራፍ 6 ቁጥር 9 ላይ ኤል ቶልዶት ኖአህ ኖአህ ኢሽ ጻድቅ ታሚም ሃያ በድሮታል ኤት ኤሎሂም ይታለህ ኖአህ። ከዚያ በኋላ ይህ የኖህ ትውልድ ይህን ይመስላል ካለ በኋላ ኖህ የሚባለው በዘመኑ ካሉት ሰዎች ሁሉ እጅግ የበለጠ ጻድቅ ሰው እንደነበረ ይነግረናል። ከዚያም ይህ ሰው ቫዮለድ ኖህ ሽሎሻ ባኒም ኤት ሸም ኤት ሃም ቤት ያፌት። ይህ ኖህ የሚባለው ሰው ሶስት ልጆች እንደወለደ ይህ የወሬት ክፍል ይነግረናል። ከዚያም ባትሻኸት ሀአረስ ለፍኔ ሀይሎሂም ባትማለ ሀአረስ ሐማስ ይላል። ባያር ኤሎሂም የተአረስ በህኔ ንሻሀታ ኪ ሽኺት ኮል ባሳር ኤታርኮ ሀል አረስ ሲል ይቀጥላል። ይህም እንግዲህ ምንድን ነው የሆነው? እንደሚታወቀው በታሪካችን ውስጥ በሰው ልጆች ታሪክ ውስጥ ዓለም በጥፋት ውሃ እንደጠፋች ይነግረናል። እንግዲህ ይህ የሆነበትም ዋና ምክንያት የሰው ልጆች የፈጣሪን እቅድና ዓላማ ባለመሟላትና ከፈጣሪ ተቃራኒ በሆነ መንገድ በመዳቸው እንደሆነ ይህ የወሬት ክፍል ይነግረናል ማለት ነው። እንግዲህ ሰው ብቻ አይደለም ይህን ሁሉ ኃጢአት ያሰራው እንስሳዎችም ጭምር እንደሆኑ ይህ የወሬት ትምህርት ይነግረናል። እንደሚታወቀው እንስሳዎች ነፃ ምርጫ ወይም ፍሪ ቾይስ የሚባለው የመምረጥና ጥሩና መጥፎን የመምረጥ እድል የላቸው እና እነዚህ እንስሳትስ ለምን ሊጠፉ ቻሉ የሚለው አንዱ ጥያቄ ነው። ሆኖም ግን የሰው ልጆች እነዚህ ሁሉ ፍጥረታት የተፈጠሩት ሁሉም ለሰው ልጆች እንደሆነ ይህ የወሬት ክፍል ይነግረናል። እንደሚታወቀው ሁሉም ፍጥረታት ከተፈጠሩ በኋላ በመጨረሻ የተፈጠረው አዳም ነው። አዳም ከተፈጠረ በኋላ ይህንን ዓለም በሙሉ በኃላፊነት ተረክቦ እንዲመራና እንዲያስተዳድር በማለት የዓለም ፈጣሪ በጸለም ኤሎኪም በሚባለው ልዩ የፍጥረት አይነት እንደፈጠረው ይነግረናል። ይህም ማለት ልክ የዓለም ፈጣሪ ዓለምን እንደፈጠረው ሁሉ ይህም ሰው በዚህ አይነት መንገድ ይህንን ዓለም ሁሉ ማስተዳደርና ራሱን መፍጠር ይችላል በሚል ሁኔታ አዳም የሚባል ሰው እንደተፈጠረ ይነግረናል። ነገር ግን ይህ አዳም የሚባለው የፈጣሪን መንገድ ወይም ሐሳብ ባለመቀበል በራሱ ሐሳብ እንደሄደና የእባብና የሴትን የሔዋንን ሐሳብ በመቀበል ምክንያት
አትብላ የተባለውን የገነት ዛፍ ወይ ማለት ክፉና ደጉን ለይታ የምታስተውቀውን የዛፍ አይነት አትብላ ተብሎ ነበር። ነገር ግን ያንን አትብላ የተባለውን ከበላ በኋላ ጥሩና መጥፎ ነገሮች በሙሉ አብረው ተቀላቅለውበት ስለነበረ ያም ጥሩና መጥፎ የሚባለው ነገር በአዳም ሰውን በአዳምና በሔዋን ሰውነት ውስጥ ስለገባ ከዚያም እኛ ልክ የነሱ የአዳምና የሔዋን ልጆች ስለሆን በእኛም የደም ዲኤንኤ መድብለ ዘር ውስጥ አብሮን ይገኛል ማለት ነው። እንግዲህ ይህ ነው አንዱ አንድ ሰው ክፉም ሆነ መጥፎ እንዲሰራ ወይም በእያንዳንዱ ሰው ላይ ጥሩም ሆነ መጥፎ ነገር አብረው የሚገኙትን በዚሁ ምክንያት ነው። ነገር ግን የሰው ልጅ ወደ መጥፎ ነገር በማዘንበል መጥፎ ነገሮችን በመምረጥና በማድረጉ ይህ የጥፋት ውሃ ሊመጣ እንደቻለ ይህ የወሬት ትምህርት ይነግረናል ማለት ነው። እንደ ይህ ብቻ አይደለም፣ የሰው ልጆች ከሰው የበለጠ ምን ያደርጋሉ? ከእንስሳት ጋር ሁሉ መጋባት እንደጀመሩና እንዲያውም የጋብቻ ወረቀትም ከእንስሳት ጋር እንደተጻጻፉና እንደተፈራረሙ ይነግረናል። በዚህ ምክንያት እንስሶችም ልክ ከሰዎች ስለተማሩ ልክ እንደ ሰዎች ሁሉ በዚሁ ኃጢአት ሁሉ ተሰማርተው እንደነበረ ይህ የወሬ ትምህርት ይነግረናል። በዚህ ምክንያት ሁሉም እንስሳት ሕይወት ያላቸው በሙሉ እንዲጠፉ በማድረጉ የዓለም ጥፋት ውሃ እንደጠፋ ይነግረናል። ቦኸታ ሉናይ ኤሎሄኑ መለኸ ዓላም ሻሃ ኮል ንያ ብድበሮ እንግዲህ የሰው ልጅ በሁለት ዓለም ውስጥ ይኖራል ወይም በሶስት አይነት ፍልስፍና ውስጥ ይኖራል። እንግዲህ የሶስት አይነት ፍልስፍና የእያንዳንዱ የራሱ የቻለ ፍልስፍና አለው። አንዱ የዓለም ፈጣሪ አለው ይላል፣ ሁለተኛው ደግሞ ፈጣሪ የሚባል ነገር የለም ይላል፣ ሶስተኛው ደግሞ ፈጣሪ አለ ግን ይህንን ዓለም ለማስተዳደር ፈቃድ ያለን እኛ ብቻ ነን፣ እሱ በዚህ ዓለም ውስጥ ኃላፊነት የለውም የሚል ፍልስፍና ውስጥ ይኖራሉ ማለት ነው። እንግዲህ ዓለም ፈጣሪ ይህን ዓለም ከፈጠረ በኋላ ለነፃ ምርጫ ሲል ለሰው ልጆች ይህን ዓለም ለእኛ እንደሰጠን ይነግረናል ማለት ነው። ሆኖም ግን እኛ የሰው ልጆች አካሄድ በራሳችን በግላችን የልብ ስሜት ብቻ ስለሆነ ፈቃዲ የዓለም ፈጣሪ ያልፈቀዳቸውን ነገሮች ሁሉ እንድናደርግ ወስነን በዚያ መንገድ በመሄዳችን ይህ ሁሉ የጥፋት ውሃ ሊመጣ ችሏል ማለት ነው። ከዚያም በጥፋት ውሃን በኋላ ሌሎችም የዚያው ቀጣይ የሆኑ ፍልስፍናዎች እንደ ቀጠሉና እስከዛን ድረስ ይህ አይነት ፍልስፍና ከኛ ጋር አብሮን እንደሚኖር ይህ የወሬ ትምህርት ይነግረናል ማለት ነው። እንግዲህ ከዚህ ላይ የምንማረው ምንድን ነው? ሰው በራሱ በግሉ ሀሳብ ብቻ የሚመራ ከሆነ በራሱ ላይ ሆነ በፍጥረታት ላይ መጥፎ ነገሮችን እንደሚያመጣ ይነግረናል ማለት ነው። ይህ የጥፋት ውሃ አንዱ የጠፋበት ዋና ምክንያትም ሰዎች በሰዎች ላይ ሁሉም ነገር የእኔ ይገባኛል በማለት የሰዎችን ንብረት በመውሰድ የሰው ሚስት በመቀማት
በቃ ጉልበት ያለው ብቻ በጉልበቱ እየተጠቀመ ይኖር እንደነበረ ይህ የወሬት ትምህርት ይነግረናል ማለት ነው። ሆኖም ግን ይህ ያለ ፈጣሪ እጅግ በጣም እርሁና ደግ ስለሆነ እንዲሁም ለጥፋት የማይቸኩል ትግስተኛ ስለሆነ ምናልባት በሰሩት ኃጢአት ተጸጽተው ወደ ጥሩ ስራቸው ይመለሱ ይሆናል በማለት ለኖህ የጥፋት ውሃ ስለማመጣ ይህንን የከጥፋት ውሃ የምትድንበትን መርከብ ስራ በማለት አስቀድሞ ከ120 ዓመታት በፊት አዘዘው ይለናል። ሆኖም ግን በዚህ ጊዜ እነዚያ ሰዎች ኖህን ምንድን ነው የምትሰራው ይሉታል። እሱም የዓለም ፈጣሪ በመጥፎ ስራችን ምክንያት የጥፋት ውሃ ስለሚያመጣ መርከብ እየሰራው ነው ይላቸዋል። እነሱ ግን እየቀለዱ ወይም በዘመኑ አጠራር እያሾፉበት በዚያው በመጥፎ ስራቸው እንደቀጠሉ ይነግርናል። በዚህ አይነት መንገድ 120 ዓመታት ያንን ቻንስ ሰጥቷቸው እንደነበር ይነግርናል። ምክንያቱም የዓለም ፈጣሪ አንድ ነገር ወደዚህ ምድር በሰዎች ላይ ጉዳት ከማምጣቱ በፊት ብዙ ማስጠንቀቂያዎችን ይልካል። ለምሳሌ አሁን ዛሬ ኮሮና የሚባል በሽታ በዓለም ሀገራት ዘንድ ይታወቃል። ይህ በሽታ እንግዲህ የሰው ልጆችን የምንሰራውን መጥፎ ስራ በመመልከት ወደ ጥሩ ቦታ ወይም ወደ ፈጣሪ እቅድና ፕሮግራም እንድንመለስ ለማስጠንቀቂያ ያመጣው እንደሆነ የኦሪት ሊቃውንቶች ያስተምሩና ማለት ነው። ምክንያቱም አንድ ነገር እንዲሁ ዝም ብሎ ከመሬት ተነስቶ አይመጣም። የራሱ የሆነ እቅድና ፕሮግራም ወይም አላማ አለው። ስለዚህ እንግዲህ ልብ ያለው ልብ ያደርጋል፣ ልብ የሌለው ደግሞ ልክ እንደ ድሮዎቹ በመጥፎ ስራ እንደሚሄዱትና እንደኖሩት አይነት ሰዎች መሆናችን አይቀርም ማለት ነው። ስለዚህ ልብ ያለው ይህ ነገር ለምን መጣ፣ እንዴት መጣ፣ በምን ምክንያት መጣ የሚሉትን ነገሮች በማየት እያንዳንዱ ሰው መንገዱን ጥሩ መንገዱን በመምረጥ በዚያ ጥሩ መንገድ ብቻ መሄድ እንዳለበት ይህ የወሬ ትምህርት ይነግረናል ማለት ነው። ያው እያንዳንዱ ሰው ነፃ ምርጫ ስላለን ጥሩም ሆነ መጥፎ የማድረግ ኃይልና ጉልበት አለን ማለት ነው። ምርጫው የኛ ነው። በጥሩ መንገድ ከሄን ጥሩ ነገር እንደምናገኝ ይህ የወሬ ትምህርት ይነግረናል። በመጥፎ ነገር ደግሞ መርጠን ከሄድ ደግሞ ያ መጥፎ ነገር ደግሞ የራሱ የሆነ ውጤት ስላለው ያን ውጤት ደግሞ በመጨረሻው እኛው ራሳችን እንደምንጋፈጠው ይህ የወሬ ትምህርት ይነግረናል ማለት ነው። ስለዚህ እያንዳንዱ ሰው መንገዱን ማየትና መመርመር አለበት ማለት ነው። ምናልባት በዚህ ምክንያትም ይሆናል እያንዳንዳችን የውስጣችንን ማንነት እንድናውቅና እንድንመረምር ይህንን ኮሮና በሽታ የዓለም ፈጣሪ የላከልን በዚህ ምክንያትም ሳይሆን እንደማይቀር የኦሪት ሊቃውንቶች ይነግሩና ማለት ነው። ስለዚህ ማለት እያንዳንዳችን መንገዳችን ማስተካከል ነው። ምክንያቱም አንድ ነገር እንዲሁ ዝም ብሎ በራሱ ጉዳይ ቁሳዊ አካል ወደ ሰው ላይ ሊመጣ አይችልምና እዚህ ያለ ፈጣሪ ይህንን ሁሉ ሲያደርግ አስቀድሞ ለአዳም ኃጢአት ከሰራ በኋላ 6 ትእዛዛት ሰጥቶት እንደነበረ ይነግረናል። እነዚህም 6 ትእዛዛት ከአዳም ጀምሮ እስከ ኖህ ድረስ ያሉ ሰዎች ሊጠብቁት አልቻሉም። በዚህ ምክንያት የዓለም ፈጣሪ
የሰረጠው ህግና ስርዓት እንዳልፈለጉና ለማድረም ፍላጎት እንደሌላቸው ይህ የወሬ ትምህርት ይነግረና ማለት ነው። ገዚያም ይህንን ሁሉ ለማድረግ ምን አይነት ገፋፋቸው? በምን ምክንያት ወደ ኃጢአትስ ሊደርሱ ቻሉ የሚልም ነገር አለ። እንደሚታወቀው ኖህ ከተወለደ በኋላ እንግዲህ ይሄ ጥፋት የሆነው ኖህ በተወለደ በ600 ዓመቱ ነው። እንግዲህ ልክ እንደተወለደ የአዳም እርግማን እንደተቃለለ ይነግረና ማለት ነው። እንደሚታወቀው ኖህ የመጀመሪያውን የበሬ ማረሻ ወይም እርሻ የሚታረስበትን የፈጠረ ስለሆነ በዚያ እህልን በማምረት ሰዎች የበለጠ በጣም ጥሩ ሁኔታ ይጠቀሙ ስለነበር ዝናብም የአየር ጸባይም ሁሉ እኩል ጥሩ ነበር ይላሉ። ምክንያቱም አሁን ዛሬ ይህ የአየር ጸባይ የሚቀያየረው ከጥፋት ውሃ በኋላ እንደሆነ የኦሪት ትምህርት ይነግርና ማለት ነው። ምክንያቱም ከጥፋት ውሃ በፊት የሚኖሩ ሰዎች እጅግ በጣም ብዙ እድሜ ነው። እንዲሁም ትልቁ እነማቱሳላ ከ969 ዓመታት ያህል ድረስ ይኖሩ እንደነበረ ይህ ኦሪት ትምህርት ይነግረናል። ምክንያቱም ህመም ይባል የለም፣ የአየር ጸባይ አይቀያየርም። አንድ አይነት የአየር ጸባይ ባህሪ ነበረው። ልክ በመጋቢትና በሚያዝያ እንደሚውለው የአየር ጸባይ አካባቢ ነው ማለት በእስራኤል አቆጣጠር ማለት ነው። በኢትዮጵያ ትንሽ የተለየ አቆጣጠር ስላለው በእስራኤላውያን በእስራኤል የመሬት አቀማመጥ ሁኔታ ጥሩ አየር ጸባይ እንደነበረው ይነግርና ማለት ነው። በዚህ ምክንያት ሰዎች አይታመሙም፣ አይሸመግሉምም። እንግዲህ ይህን ሽምግልና ወይም በሽታን የሚያመጣው የአየር ጸባይ መቀያየር እንደሆነም ይህ የወሬ ትምህርት ይነግርና ማለት ነው። ስለዚህ በዚያን ጊዜ ኖህ ከተወለደ ጀምሮ የአዳም እርግማን መሬቷ ተረግማ ስለነበረ ተቃሎ መሬቷን የምትፈልገውን ነገር ታበቅል እንደነበረና አንድ ጊዜ የዘሩት ለአርባ ዓመታት ያህል ዘር እንደማይዘሩና ያንን እህል ሲጠቀሙ እንደነበረ ይነግርናል። አንድ ሰው ደግሞ ካልሰራ ወይም ካልተማረ ጊዜውን እንዲሁ በከንቱ ስለሚያሳልፈው መጥፎ ነገሮችን ላይ ይሰማራል ማለት ነው። ልክ ከጡረታ በፊት የወጡ ሰዎች እና ከጡረታ በፊትና ከጡረታ በኋላ ያሉ ሰዎች የሚያደርጉት ሁኔታ የተለየ ነው። ሲሰሩ ጤነኛ ይሆናሉ፣ ሲማሩ ጤነኛ ይሆናል ማለት ነው። ነገር ግን ሁሉ ነገር ትተው እንግዲህ ጡረታ ከወጡ በኋላ የበለጠ ነገር ሁሉ እየከበዳቸው ይመጣል ማለት ነው። ምክንያቱም አንድ ሰው ቦዘኔ ከሆነ ብዙ መጥፎ ነገሮችን በአይምሮው ስለሚያንሰላስል ወደ መጥፎ ነገሮች ሊሰማራ ይችላል ማለት ነው። እነዚህም የዓለም ፈጣሪ በኖህ ምክንያት ያቃለላቸውን የአዳም ኃጢአት ደስታ በመቀበል በጥሩ ሁኔታ ይኖሩ ነበር። ሆኖም ግን አንዳንድ ጊዜ ምቾት ወይም ጥጋብ ለሰው ልጅ እጅግ በጣም ዋና ጠላት እንደሆነም ይነግረናል ማለት ነው። ይህም አንዱ እነዚህን ሰዎች ወደ ክፋት እንዲመሩ ያደርጋቸው ጥጋብም እንደሆነ ይነግረናል ማለት ነው። ሁሉም እኔ ነኝ፣ እኔ የዚህ ዓለም ዋና መሪ ነኝ፣ ፈጣሪ በዚህ ምድር የለም፣ ለምን ሁሉም አለኝ የሚል አስተሳሰብ ወይም ፍልስፍና ስላላቸው ማለት ነው። ሀብት አለኝ፣ ጉልበት አለኝ፣ አእምሮ አለኝ፣ እውቀት አለኝ፣ ስለዚህ ፈጣሪ አያስፈልገኝም፣ እኔው ራሴው በራሴው መተዳደር እችላለሁ የሚል ፍልስፍና ስላላቸው በዚህ አይነት መንገድ በጉልበታቸው የሚፈልጉትን ነገር ሁሉ ማድረግ ይችሉ እንደነበረ ይህ የኦሪት ትምህርት ይነግረናል ማለት ነው። ስለዚህ ፈጣሪ እኔ መጥሮ በሰጧቸው በእኔ ላይ አመፁብኝ፣ ተነሱ የሚል ሮሮ እንደነበር የዓለም ፈጣሪ ይናገራል ማለት ነው። በዚህ ምክንያት እንግዲህ ይህ የጥፋት ውሃ
እንደመጣ ይነግረናል። ሰዎች ጥጋብን በ በአግባብ ካልያዙት እጅ በጣም አደገኛ እንደሆነ ይባላል። ይህን ይናገረ ማለት ነው። ለሚታወቀው በሀገራችንም የሀገራችን ሽማግሌዎች በኢትዮጵያ በነበርንበት ጊዜ ለተራበትች ለጠገብ አዝናለው የሚሉት አባባል አለ እና ብዙ ጊዜ ይህ ነገር እንዴት ነው ለተራባት ሰው ተጥቶ ለጠገበ ሰው የሚታዘንለት? ባንዳኖቹ በቀላሉ ሲመለሱ ወድቆ እንዳይሰበር ነው የሚል ፈገግ የሚያሳይ ቃላት ይናገራሉ። ወነገ ወደ ውስጥ ጠለቅ ብለን ስናየው ነገሮቹ አንድ ሰው ጥጋብ ካለ ትቢት ይሞላ፣ ሁሉ ነገር ያገኘሁት በራሴ በጉልበቴ የፈጠርኩት የራሴ ችሎታ እንጂ ፈጣሪ የሰጠኝ አይደለም ወደሚለው ክደት ይገባል። ለዚህ ነው የዓለም ፈጣሪ በእስራኤል ልጆች ላይ በይባጥ ይሹርን ጠገበ፣ በላም፣ ደነደነ፣ ወፈረም። ስለዚህ እኔን መረሳኝ በፈጣሪም ላይ አመጸ የሚለው የእስራኤል ልጆች ነው። የእስራኤል ልጆች ሁሉ ነገር ተሟልቶላቸው እንደነበር ይነግረናል። መና ከሰማይ ወረደ፣ ደመናዎቹ በስድስቱ አቅጣጫ ሁሉ ነገር ልብሳቸው እያጠበላቸው እያጸዳላቸው ሁሉ ነገር እየተሟላላቸው ነበር። ከዚያም እስራኤልም ሲገቡ ቤት ሁሉ ገንዘብ፣ ወርቅ የተሰራ ሁሉ ነገር ነበር። ነገር ግን እንደሚታወቀው በእስራኤል ሀገር በሚኖርበት ጊዜ ለ390 ዓመት ያህል አስሩ ነገደ እስራኤል ራሱ በሚኖርበት ጊዜ እጅግ በጣም በተንደላቀቀ ኑሮ ይኖር ነበር። እግራቸውንም በዘይት ሁሉ እንደሚታጠቡ ይነግረናል። በጣም ብዙ ምቾትና ደስታ እንደነበር ይነግረናል። በዚህ ምክንያት ፈጣሪን ወደ ጎን ትተው የተለያዩ ጣዖታትን ማምለክ እንደጀመሩና ፈጣሪን ወደ ጎን እንደተውትና ይህ ጥጋባቸው መጥፎ ኃጢአት እንዳደረገባቸው ይነግረናል ማለት ነው። እንዲሁም ያለ ፈጣሪ እኔ ገንዘብና ወርቅ ብሰጣቸው ያንን ገንዘብና ወርቅ ጣዖት አድርገው ማምለክ ጀመሩ በማለት በኦሪት መጽሐፍት በሙሉ በዚህ ተጽፎ ይገኛል ማለት ነው። በዚህ ምክንያት በዚህም ጥጋብ ምክንያት የፈጣሪ ሕግና ስርዓት ወደ ጎን በመተው በራሳቸው የግል ሀሳብ ስሜት ብቻ በመሄድ ሁሉም ነገር ስላለን ፈጣሪ አያስፈልገንም በማለት በሰሩት ኃጢአት የአሶር ንጉስ ወደ እስራኤል በመጣት አስሩን ነገድ እስራኤሎች እንደወሰዳቸውና እስከ ዛሬም ድረስ የት እንዳሉ የማይታወቀውም በዚህ ምክንያት እንደሆነ ይነግርናል። ስለዚህ ጥጋብ ከባድ እንደሆነና የዓለም ፈጣሪም ትልቅ ማስጠንቀቂያ እንደሰጠኝ ይነግረናል ማለት ነው። ያቱም ጥጋብ የሚመጣው ሁሉም ነገር እኔ ነኝ የሚል ነገር ስለሚያመጣ ነው። ፈጣሪ አያስፈልግም፣ እኔ ነኝ፣ አይምሮ አለኝ፣ ኢንተለጀንት ነኝ፣ ሃይቴክ ነኝ፣ ፈላስፋ ነኝ፣ ሞር ነኝ፣ ዶክተር ነኝ፣ ሳይንቲስት ነኝ፣ መምህር ነኝ፣ ሊቅ ነኝ የሚል ነገር በሙሉ በሰው ልጆች ላይ ስለሚፈጥር ፈጣሪን እንዳይኖር ያደርጉታል ማለት ነው። ስለዚህ ይህ እጅግ በጣም አደገኛ ነው። ስለዚህ ሰው ፈጣሪን በወደ ጎን በመተው እሱ ራሱ ፈጣሪ ሆነ ማለት ነው። ስለዚህ ይህን ሀብትና ጉልበት በጨመረ ጊዜ ሌሎችንም ሰዎች በሙሉ በመደፍጠት እኔ ነኝ የዚህ ምድር ዋና ኃላፊ በማለት በትልቅ ፍልስፍና ውስጥ በመግባት እሱ ራሱ የፈጣሪ መንገድ በመተካት ዓለም ሁሉ የኔ ናት፣ መሬቱም የኔ ነው፣ ያም የኔ ነው በሚል ፍልስፍና ውስጥ ይገባና ብዙ ችግር ውስጥ ያገኛል ማለት ነው፣ ይደርሳል ማለት ነው። ስለዚህ ይህ ሁሉ የሚገፈፈው ከጥጋብ የመነጨ ነው ማለት ነው። ስለዚህ አንድ ሰው ሀብት፣ ንብረት፣ ሁሉም ነገር ሲሞላው ፈጣሪ እንደሰጠው ማስተዋልና ልብ ማድረግ ይገባል እንላለን። እንግዲህ ይህንን ልብ ካልን ግን ሁሉም ነገር የተባረከ ይሆናል፣ ከፈጣሪም ጋር አንቆራረጥ ማለት ነው። ስለዚህ ይህ
የጥፋት ውሃ የመጣውም ፍልስፍና ዛሬም ድረስ አብሮን እንዳለ ይህ የወር ትምህርት ይነግረናል። ከዚህ ሁሉ የእስራኤል ቅዱስ አምላክ ይሰውረን። ሁሉም ሰው ራሱን ማየትና ማን እንደፈጠረው ማወቅና መረዳት አለበት። ምክንያቱም ሰው ራሱን በራሱ አልፈጠረም፣ የፈጠረው ፈጣሪ አለ እና ስለዚህ ለምን የፈጠረ ምን እንደምሰረው ይህን ሁሉ አይምሮ የሰጠኝ ይህን ሁሉ ሀብት ንብረት የሰጠኝ ለምንድን ነው፣ ዋና ምክንያቱ ምንድን ነው የሚለውን ምርምር በማድረግ ወደ ፈጣሪ መቅረብና የፈጣሪ እቅድና ዓላማ ማሟላት እንዳለብን ይህ የወር ትምህርት ይነግረናል ማለት ነው። የዛሬው ትምህርት ከዚህ ላይ ያበቃል። ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን በአሜን።